ናችሁ? ደህና ናችሁ? እንዴት ከረማችሁ? እንኳን አደረሳችሁ። አሁን ዋዜማው ላይ ነን ያለ ነው። እስኪ የዶሮ ገበያ ደግሞ ምን አይነት እንደሆነ እንደ በፊቱ እኔና ተደባዳቢ የሚሆን የባለፈው ትዝ አለሽ? የፋሲካ መለጠሽ እሷ ምስኪን ነበረች። ደግነች ደግናት ብሯስ ደግ ነበር። የገናው ነበር ተደባዳቢ። አሁን እስቲ እንየው፣ ገበያውን ልናየው ነው። እስቲ አላየነውም። አሁን ከሰዓት በኋላ ነው ግን ጭር ብሏል አይደል? ይሄኛው ገበያ ጭር ብሏል። ሁለት ገበያ ነው ያለው፣ በማዶና በዚህ ያለ። ምናልባት የሳሪስ ሰዎች የምታውቁት ካላችሁ አሁን እኛ በአዲስ ጎማ በኩል ነን። በዚህ በፋፋታች ነው በዚህ በኩል ነን፣ ወደ ታች በሚያስወርደው ወደ አዲስ ጎማ በሱ በኩል ነን። ጭር ብሏል። እስቲ እንየው ገብተን። ያው ስራ ስለሆነ ሳሬ ሁሉም በየስራው ላይ ነው፣ ሲወጡ ነው እንትን የሚሉት። አሁን ገብተን እንየው እስቲ የዶሮውን ሁኔታ። ለዶሮዋም ዶሮዋ ከተገኘ ሽንኩርትም እንገዛለን። ዛሬ እኮ እንትን አዘጋጅተናል። ምን ስጦታ? አዎ ስጦታ አለ፣ ልዩ የበዓል ስጦታ። እስከ መጨረሻው አብራችሁን ቆዩ። እስከ መጨረሻው አብራችሁን ቆዩ። ያው ልስመለ የትናተሳቀልሽ ዝገበ አሁ ባለፈው ለ ያው ዛሬ የሚደባደብ አልጠፋም። ዝናቡ ያው መጥቷል። እንግዲህ ዛሬ ለቀቀው። ጣዕሙ ላይ ልዩነት አለ። ጣዕሙ አስር ኪሎ ያው ደንበኛዬ ጋር መጥቻለሁ፣ ግን አትመርቅልኝም፣ ዋጋ አትቀንስልኝም። እኔ ደግሞ ያለ እሷ ገበያ አይታየኝም። ይኸው ሰሞኑን የምትልኪልኝ ይሄ አይደል እንዴ? ቆንጆ ነው፣ ቆንጆ ነው። ያበሻ አላመጣሽ? ወይኔ ናት ሁልሽ እንዳትጠቀሚ ቁጭ አድርጊው ፍሪጅ ውስጥ ቁጭ አድርጊው።
አምሩ ይሄኛው ታጥቦ ታጥኖ ሲወርድ እኮ ነው። ሲወርድ እኮ ስንት ላድርገው? መደቡ ነው አሰራሰር ስንት መደብ? ማብሰያ ያስፈልገው ራሱ ነው። ይሄ ራሱ ቤት ሰፈሩ ራሱ እንዴት እንደሚሸጣ እንጨት ይገባል። አንዱ የሚጣል ነገር የለም። ይችን ብቻ በቢላ እንዲላ ከዛ በንትን እንፈጨዋለን። እንደዚህ ይደምቃል ስንቀቅል ጥሩ ነው ግን ማለት ነው። የሚፈነዳ ነው። ይሄ ግን አይበላም መሰለኝ። እንዴ አመመኝ። ገንፎ ይበላል። ህፃን ያንሽ ይበላሽ። የበሱ ነው ድለዟል። ሁለት ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እንኳን አደረሳችሁ። አመት አመት ያደረሳችሁ። ዘመኑን የሰላም የደስታ የፍቅር ያድርግልን እግዚአብሔር አምላክ። ዛሬ አዲስ ቀን ነው። አሁን የምንሄደው ዋናው ዋዜማው ነው፣ ቅዳሜ ማለት ነው። የምንሄደው እንትን ነው፣ ኩዊንስ ነው። እስኪ ምን ልትገዛልኝ እንዳሰበች አላውቅም። ደግሞ አንቀዥቅዣ፣ እኔ ሰፈሬ ጉልት ነው የሚሻለኝ ብላ ኩዊንስ አምጥታኛለች። እስኪ የምትገዛልንን አብረን እናያለን። ተከተሉ። ወረፋ ይዟል ሰው። እንቁላል እና ዶሮ ሊገዛ ነው መሰለኝ። ወረፋ ይዟል። ያው እምቢ ብለው በደረጃ እየመጣች ቻው። እኩል መድረስ እኮ አይደለም። ወረድ ያለ እንትን እኮ አለ፣ ዩኒቨርሳል አለ። የራሳቸው ይሄ ከለር አምሮ ያምራል። ቤቱ ለስላሳ የባል ገበያ ብለሽ ሌዘር ላይ ገባሽ። ይዘሽኝ የመጣሽው አንቺ ነሽ። አንቺ እንደምታደርጊ ይህ መስታወት ማጽጃ አንድ ነው። አልተጸዳም ብለሽ ምኑ ከቤታችን ነው። ይጸዳላ። ሁሌስ ቢሆን ዛሬ ብቻ ነው የጸዳው። እንትን አምጪ እናምጣ መያዣ
በረፊን አገኘው። የመስታወት ማጽጃ አግኝቻለሁ። መርቲ የጥንት የጠዋት ይቀንሳል። ከውጭ እሱ ስንት ነው? የተዘጋጁ ስጦታዎች አሁን እኮ በቃ አላችሁ። ሚጢጢ አሁን ስንት ነው? የት አለበት? ይሄኛው ታውቂዋለሽ? ቶርቲላ ቺፕስ ይባላል። ቶርቲላ ቺፕስ ይባላል። በአቮካዶ በሳልሳ ምናምን ይበላ። ምን ቂጣ ነው ታዲያ? ኖርማል ቂጣ ሆኖ ደረቅ ተደርጎ ማለት ነው። አንድ ቀን አሰራሩ እናሳያችኋለን። በጣም በቀላሉ በዘይትም ከፈለጋችሁ በኦቨንም መስራት ይቻላል። በጣም ሲሰርጉ መጋገል እኮ ነው። ደግሞ በበርበሬ ይታሸ እሙ ችፕስ ይላል። አሪፍ ይመስላል። ቀምሻች ልቅምስ ወይስ ሰን ቺፕስ ይሻል? አይ ሁሉ ነገር የድሮ አረግሽ እኮ። ድሮ ቸራሊያ ብስኩት ቸራሊያ በእንደዚህ አይነት ካርቶን ይታሸግ እና እዚህ ጋር መስታወት አለው ላስቲኩ የሚያሳይ እና እዚህ የተለያዩ ዝሆን፣ ወፍ፣ ዶሮ ምናምን የተዘጋጀ በእንደነሱ ቅርጽ የተሰራ ማለት ነው። ሮ ከጅቡቲ የሚመጡት አይነት አለ። ብስኩት ሳይሆን በተቆረጥ ነገር እንደውም የሆነ ጊዜ ልክ የላችሁላ ነበረ ሙሉ ካርቶን ትዛይሙ እስኪችን ያጃት። ለማንኛውም ለክፉም ለደጉም አንድ ስንት ብር እነዚህ ልጆች ይወላችሁ አፋጭ ቦታ ይወስዱኝና ለራሳቸው ሲሉ እንዴ እኔ በጣፋጭ ነገር እንደማልስታምበው ታውቃለህ። 15 ብር ነው የሚለው አንዱ። ስለዚህ ዋጋቸው የት አለ? 1050 ብር ምንድን ነው? 1050 ማለት የአኩሪ አተር ነው። ሁሉም ይሄ እዚህ ጋር ያለው በክብር ተቀምጧል። ይሻ መሀል ጋር ሁቡ ብሎ ሞራል ወይ ግርግሩ ላሳያችሁ። ሰው ብዛቱ ለመክፈል ነው። ምን አየሽ? ቦለቄ። እነዚህ ቦለቄዎች በጣም ግን 150 ብር ኪሎ ማለት ነው። ቦለቄ አለ። ቡኒ ቦለቄ ነው 162 ብር። ነጭ ቦለቄ 164 ብር። አባ ጮማ የሚባለው 262 ብር። ይህ አተርክክ ነው 140 ብር። ጉልት ምን አለን? ምንም እዛም እኮ ንጹህ አለ። ወስደሻ ጨምሪም ያው እንትን ብለሽ አይደል ለቅምሽ። ይሄ ቆሎ አካባቢ ነው። ገሊላ የገብስ ቆሎ ይላል። ዋጋው ግን የት ጋር እንዳለ አላውቅም። ይሄ የዚህ ነው ምድጌ ነው የዚህ ነው። 60 ብር ግማሽ ኪሎ ማለት ነው። እንቁ ኩኪስ እና ዳቦ ቆሎ ይላል። ያምራል። በጣም ወይ ለነገሩ ካሸሮቹ ብዙ ቦታ ስላሉ እንትን ይላል፣ ያልቃል፣ ቶሎ ይደርሰናል። እኔ ያለ ዛሬም ገብቼ አላውቅም እዚህ ቤት እውነት
ቆንጆ ነው፣ ደስ ይላል። በዓሉ ግርግሩ ደስ ይላል። ፕሮግራም ይነገራቸዋል። ኪዩስ ገብቼ ዞር ዞር ብዬ ሸማምቼ የሚያስፈልገኝን ነገር ገዛዛችልኝ እንጂ ምንም ሰልፉ አደከማል። አዎ ድክም አለኝ መቆም እንትን አለኝና ገብተን አሁን ጊዮን ግቢ ውስጥ ነን ያለ ነው። ይሄን ይመስላል እንግዲህ የዋዜማ ውሏችን፣ የዋዜማ ውሏችን ይሄን ይመስላል። ጨራርሰናል አሁን የምንገዛዛውን ነገር። አሁን ቤት ገብተን ደግሞ መንደፋደፍ ነው። አሁን እንግዲህ ዛሬ አሁን ለየት ያለ ነገር የበዓል ስጦታ አለ ብለናል። ጥያቄ እንጠይቃቸዋለን። አሁን ሰብስክራይብ ላደረጉ መጀመሪያ ለመጀመሪያው ቀድሞ ለሚመልሱ 5 ተመልካቾቻችን ነው ስጦታ የሚሰጠው። ስጦታው ምንድን ነው? ስጦታው የመቶ ብር ካርድ ነው። እዚያ ሀገር ካሉ እንልካለን። ውጭ ያሉት ደግሞ እዚህ ላሉት ቤተሰቦቻቸው እንልክላቸዋለን። የመጀመሪያው ጥያቄ የእንቁጣጣሽ መቼም ያው ዘመን አዲስ ዓመት ነው። ልክ የእንቁጣጣሽ ጊዜ ሁለት አይነት ለየት የሚያደርገው ነገር አለ። ለየት የሚያደርገው ጠዋት ላይ እና የቡና ስርዓት ላይ ለየት የሚያደርግ ነገር አለ። ሁለት ነገሮች ናቸው የሚበሉ ናቸው። ምን እና ምንድን ናቸው እነዚህ ሁለቱ ነገሮች? ይሄ አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ለቡሄ ሙልሙል አዘጋጅተናል። ሙልሙል ያዘጋጀነው ሙልሙል ምን እና ምንድን ነው? ከምን እና ከምን የተዘጋጀ እህል ነው? ሶስተኛው ጥያቄ ደግሞ አሁን በቅርብ የለቀቁት ቪዲዮ አለ፣ ድፍድፍ ሳሳያችሁ የጠላ አጠማመቁ ሳይሆን ሲጣራ መጨረሻ ላይ ሁለት አይነት አጠማመቅ አለው። ምንና ምን እንዴት ነው ሁለት አይነት አጠማመቁ? እሱ ነው ሶስት ጥያቄ ነው ያቀረብንላችሁ። ጥያቄውን ቀድሞ ለመለሰ 5 ሰው የመቶ ብር ካርድ ለበዓል ሽልማት አለ። ለበዓል ሽልማት አለ። እንግዲህ እስከ መጨረሻ ያየ ሰው ነው ይህንን መመለስ የሚችለው። ያው እንግዲህ ለተሳትፎ ያህል ነው፣ ይጠቅማቸዋል ብለን ሳይሆን እንደው በቃ ደስ ይላል እንደዚህ አይነት ነገር። ስለተከታተላችሁ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ተባረኩ። እግዚአብሔር እድሜና ጤና ይስጣችሁ። እንደዚህ በየጊዜው እያበረታታችሁኝ ያላችሁት ስልክ እየደወላችሁ በጣም እንወድሻለን እናከብርሻለን ጎበዝ በርቺ ለምትሉኝ በሙሉ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው፣ ወዳችኋለሁ። እግዚአብሔር ብዙ ቤተሰብ አግኝቻለሁኝ፣ በጣም ብዙ ቤተሰብ። በእውነት ነው የምለው እኔ እንጃ በጣም በቃ አመቱን እንግዲህ አመቱን የሰላም የደስታ የፍቅር ያድርግልን። ከዚህ የበለጠ መዋደድ ያምጣልን እግዚአብሔር አምላክ። ቻው፣ ወዳችኋለሁ።